بانج زي مدرّاتي لا لما قدرين ما تجعرو ألف بالوتش جنوب باتال. ثادي أبزانيو بالوتش كراسا شينان ترسنن ملكة تاچو. إجيك زغنانة نا أندان لوتشو دم مبته كارن وازنانيو نا جنوب ولا. بزي فيديو إجيبا في ماستنو أسكر رمي بالوتشي نسايا تشولو. يي فيديو نن مزنا ناتشورك تانيا سلونك إسكما ترشا براشون كويو. أمست يالي ما تشين أسكر رمي نا زغنانة بالسراتوتش. أمستنيا لاتو ماتينا. ይህ በአመት አንዴ የሚከበር የስፔናውያን አስገራሚ በዓል ሲሆን የሚያከብሩበትም ቀን እስከመጣ ሽንጣቸውን ገትሮ ከመጠባበቁ ተወዳጅ በዓላቸው መሃል ላቶማቴና ዋነኛቸው ነው። የበዓሉ መከባበር እንደሚከተለው ሲሆን ላቶማቴና የሚከበርበት ቀን ሲቃረብ እያንዳንዱ የስፔናዋሮች ከአምስት እስከ ሰባት ኪሎ ግራም የሚመዝኑ ቲማቲሞችን ቀደም ብሎ ገዝቶ ቤታቸው ያስቀምጣሉ። ልክ ላቶማቴና የሚከበርበትን ቀን ሲደርስም ሁሉም መገዙትን ቲማቲም ይዞ ይወጡና በቪዲዮ ላይ በምትመለከቱት መልኩ ቲማቲሙን እርስ በርስ ይወራወራሉ። ታዲያ በዛ ቀን ሙሉ ከተማን በሚወረወሩ ቲማቲሞች የምትለቀለቅ ሲሆን ከበዓሉ በኋላ ቆሻሻውን ለማጽዳት ብቻ ከአንድ ሳምንት በላይ እንደሚያቆያቸው ይናገራሉ። እና ስንቶቻችሁ ይህ በዓል ስለመኖሩ ታውቁ ነበር? አራተኛ ስታሬ ሜቢ ብራዚሊያ። ይህ ባህል ካስገራምነቱም አልፎ ጎጂ በመሆኑ የብራዚል መንግስት ይህንን ባህል ለመከልከልና ለማስቆም በመኮርም እነዚህ ጎሳዎች ግን ባህሉን ለመተው አልፈለጉ። በብዙ ምስጢራዊ ግኝቶቹ የምታውቀው ጥቅጥቁ የአማዞን ጫካ ውስጥ ብዙ አደገኛ ጎሳዎች እንዳሉ ይነገራል። ከእነዚህም ጎሳዎች መሀል ስታሬ ማዊ የሚባሉ ከብራዚላውያን ዘንድ የሚመዘዙ ጎሳዎች በዚህ ጫካ ውስጥ የሚኖሩ ሲሆኑ የእነዚህ ጎሳዎችን ማስገራሚ መታወቂያቸውን ላሳያችሁ። በዚህ ጎሳ ደንብ መሰረት አንድ ወጣት ላግም አዳም ሲደርስና ለማግባት ሲፈልግ የሚቀርብለትን ፈተና ተፈትኖ ማለፍ አለበት። ይህም ሆኖ በአማዞን ጫካ ውስጥ ብቻ የሚገኙ አደገኛና መርዛማ ጉንዳን ዘሮች ይሰበሰቡና በቪዲዮ ላይ በምትመለከቱት ጓንት ውስጥ ይጨምሩና ለፈተና ተዘጋጀው ወጣት እጁ በዚህ ጓንት ውስጥ ለአስር ደቂቃ እንዲያቆይ ይደረጋል። ታዲያ ወጣቱ የነዚህን አደገኛ ጉንዳኖች ንከሻ ተቋቁሞ ፊቱ ላይ ጭንቀት ሳይታይበት ለአስር ደቂቃ ከቆየ ለትዳር የፈለጋትን ሴት ማግባት ይችላል። ይህንን ባህል ጎጂ ያስባለውም ነገር በዚህ መርዛማ ጉንዳኖች የተነከሱ አንዳንድ ሰዎች ሲሞቱ ሌሎች ፓራላይዝ ሆነው ስለተገኙ ነው። ሶስተኛ ፖልተር ባንዲ። ይህ ደግሞ በጀርመን ሀገር ውስጥ የምትገበር የጀርመናውያን ተወዳጅ ባህላቸው ሲሆን ከኛ አንጻር ስንመለከት የህፃን ጨዋታ አላም ደሞ ጅልነት መስሎ ሊታየን ይችላል። ነገር ግን በጀርመን ሀገር እጅግ ተወዳጅ ባህል ነው። ይህም ባህል በቪዲዮ ላይ እንደምትመለከቱት የፖልተር ባንድ በዓላቸው ቀን ሲደርስ የተለያዩ ሸክላ እቃዎችን በመሰባበር የሚያከብሩት ሲሆን ብርጭቆ፣ ሲኒ ማስቀመጫና የተለያዩ ሸክላ እቃዎችን በየመንደሩ የተሰባሰበው ይሰባብራሉ። ታዲያ ይህንን ቀን ፖልተር ባንድ ብሎ የሰየሙት ሲሆን ልክ እኛ አድዋን እንደምናከብር ሁሉ በየአመቱ ይህንን ባህል ያከብሩታል። እናንተን ግን ይህንን ባህል ምን ትሎታላችሁ? ኮመንት ላጫውቱ። ሁለተኛ ባሻ ሚያው። ይህ ደግሞ እነንም ትንሽ አዝናንቶኛል። ይህ በዓል በቻይና ገጠር አካባቢ ላይ የምተገበር ሲሆን በዚህ በዓል መሰረት ማንኛውም ሰው ጸጉሩን በዚህ ብላ ውጪ በዘመናዊ መንገድ ቢቆረጥ ከመንደሩ ይባረራል። ታዲያ እነዚህ ጎሳዎችን ባሻሚያው የሚባሉ ሲሆኑ በዚህ ባህላዊ ጸጉር ቁርጣቸው በድንቃድንቅ መዝገብ ላይ ስማቸውን ለማዘገብ ችሏል። አንደኛ ዮኖ መሚ። ይህም ቪዲዮ ምግብ እየበላችሁ ከሆነ የምትመለከቱት በልታችሁ እስክጨርሱ አቁሙት። ይህ ባህል የዓለማችን ዘግናኝ ባህል የተባለ ሲሆን በአማዞን ጫካ ውስጥ የሚገኙ ዮኖ መሚ የሚባሉ ጎሳዎች ዘንድ የምተገበር አጸያፊ ባህል ነው። ባህሉም የምተገበረው ከእነዚህ ጎሳዎች ውስጥ የቅርባቸው ሰው ሲሞት ሰውነቱ ይቆራረጥና አጥንቱ ተፈጭቶ ሾርባ ይሰራበታል። ታዲያ የሟቹ ቤተሰቦችና የቅርቡ ሰዎች ተሰባስበው ሾርባን የሚጠጡት ሲሆን እንደዚህ ለምን እንደሚያደርጉም ሲጠየቁ መልሳቸው የሟቹ መንፈስ በእነርሱ ላይ እንዲያርፍ እንደሆነ ይናገራሉ። ታዲያ ብዙዎች ይህንን ተግባራቸውን እንዲያቆሙ ምንም ያህል ተራራ በወጡና በወርዱ እነዚህ ጎሳዎች የሚያደርጉትን ነገር ማስቆም አልቻሉ። እስካሁን ካገኛችሁ ባህሎች የትኛው አስገረማችሁ? እስቲ ሀሳባችሁን ኮመንት ላጫውቱኝ። እንደዚህ አይነት ቪዲዮ በየቀኑ እንዲደርሳችሁ ብትፈልጉ ሰብስክራይብ በማድረግ ከጎና የምትመጣን ደውል ኦን ማድረግ እንዳትረሱ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ይመቻል።